ቡና ወርቅ አበባ የቅባት እህሎችና ጥራጥሬዎች ዘንድሮ ኢትዮጵያን ታድገዋል የንግድ ሚኒስቴር እንደገለጸው በ2012 በጀት ዓመት ኢትዮጵያ ከውጭ ንግድ 31 ቢሊየን ዶላር በማግኘት ስኬት አስመዝግባለች ባለፉት ዓመታት ከነበሩት አፈጻጸሞች በእጅጉ የተሻለ ነው እስካሁን ድረስ ከ3 ቢሊዮን ዶላር ያለፈ ኤክስፖርት አልነበረንም 3 ቢሊዮን ዶላር የሚደረሰው በዚህ ዓመት ነው በ2012 የተገኘው 31 ቢሊዮን ዶላር የውጭ ንግድ ገቢ በእቅድ ለማግኘት ከታቀደው 36 ቢሊዮን ዶላር ያነስ ቢሆንም አለም በኮቪድ-19 ኮሮና ቫይረስ በተመታሽበት በዚህ ወቅት ከሌሎች ዓመታት የተሻለ ሆኖ መገኘቱ ግን ልዩ አስብሎታል የኢንቨስትመንትና የውጭ ንግድ ዘርፍ ባለሙያው እንደሚናገሩት ኢትዮጵያን በዚህ ፈታኝ ወቅት ለተሻለ ገቢ በቋት የግብርና ምርቶቿ ናቸው ሰው ኮቪድ መጣ አልመጣ ቡና ይጠጣል እንደውም አሁን ቤቱ ቁጭ ሲል ብዙ የቡና ገበያ ይጨምራል ቦም ይጋገራል ሰሊጥ ይደረግበታል ሌሎች ሌሎች ነገሮችም ጥራጥሬም ምናምን ምናምንም ተፈላጊዎች ናቸው እና ከሆነ መጀመሪያ ከሰሞኑ ወዲያው ብዙ ሀገሮች ዘጉ ፍላይት አይደለም ተዘጋ ና የተከፈተው የካርጎ ሰርቪስ ማለት ምክንያቱም እነሱ ደግሞ መብላት አለባቸው ስለዚህ ስትሮበሪውም ምኑ ምኑ የሚሸጡ የነበሩ ካምፓኒዎች ተከፍቶላቸዋል የንግድ ሚኒስትሩ እንደሚናገሩትም በኮሮና ቫይረስ ወረርሽ ምክንያት ካሁን ቀደም ለመካከለኛ ምስራቅ ሀገራት ምርት ያቀርቦ የነበሩ ሀገራት ምርት ማቅረብ ማቆማቸው እና ኢትዮጵያ ለውጭ ገበያ የሚሆን ምርት ማምረቷ ከገቢው ጭማሪ ባሻገር አዳዲስ የገበያ መዳረሻዎችንም ማስገኘት አስችሏል በዚህ ዓመት አንዱ የተሻለ እንዲሆን ያደረገው ስጋ ለምሳሌ ወደ ሚድሊስት ስት ይገባ የነበረ ስጋ ከሌሎች ሀገሮች ይገባ የነበረ ስጋ በበቂ ሁኔታ ሊገባ ስላልቻለ እዚህ ነው ኤክስፖርት ለማድረግ የሞከር ነው የጥራጥር ህልና ቅባት እህልም በተመሳሳይ በሌሎች ሀገሮች ወደ አውሮፓ ኤዥያ እና አሜሪካ መሄድ የነበረበት ምርት ባለመሄዱ በአብዛኛው ተጨማሪ ኦርደሮች የመጡት ወደኛ ነው ስለዚህ ይሄ እንደ አንድ ትልቅ አድቫንቴጅ ተደርጎ የሚወሰድ ነው ሶስተኛው ኢትዮጵያ በ2012 በጀት ዓመት የተሻለ የውጭ ንግድ ገቢ ማግኘቷ ምክንያት በባለሙያው ምልከታ በዓለም ገበያ ወርቅን ጨምሮ የግብርና ምርቶች መፈለግና ዋጋቸው መጨመር ነው አንደኛ ሰው መብላት ያለበት ፕራማሪ ፕሮዳክት እንትን ነገር ነው ሁለተኛ ወርቅም ዋጋ የጨመረ ምክንያቱም የዶላር ግሽበት የምናምን የሚሉት ነገሮች ሲመጣ የወርቅ ዋጋ ይጨምራል ኢኮኖሚ ደግሞ ሲነሳ ደግሞ ወርቅ ዋጋ ይወርዳል ብዙ ጊዜ እንደ ሀብት ማስቀመጫ ማለት ነው እንደ ገንዘብ ነው የሚጠቀሙበት በእነዚህ ምክንያቶች በተለይም በግብርና ምርቶች የተሻለ የውጭ ምንዛር ላገኘችው ኢትዮጵያ 2012 የተስፋና የስጋት አመት ነው የንግድ ሚኒስትሩ የተሻለ ምርት በማምረት ለገበያ ማቅረቡ ትልቅ ተስፋ ነው ብለዋል 2012 ላይ ከአዳዲስ ደንበኞች ጋር ከአዳዲስ ገዢዎች ጋር የፈጠርናቸው የንግድ ስምምነቶች ቀጣይነት ይኖራቸዋል እነዚህ ቀጣይነት የሚኖራቸው የንግድ ስምምነቶች አሁንም የገበያ መዳረሻችን እያሰፋ በመሄድ ረገድ የሚኖረው አስተዋጽኦ እንደ አንድ ተስፋ ተደርጎ የሚወሰድ ነው በሌላ በኩል ምንም እንኳ ኮቪድ ያሳደረው ተጽዕኖ ቢኖርም መንግስት ኢኮኖሚው ተረጋግቶ እንዲቀጥል አምራቾቹ እያመረቱ እንዲቀጥሉ ለማድረግ እየሰራ ያለው ስራ ምርትና ምርት አማነታችን ሳይጎዳ ኢንዱስትሪዎች ሳይደነቃቀፉ ለመሄድ ተስፋ ስለሚሆን ላይ ካገኘነው የውጭ ምንዛሬ ወይም ደሞ የኤክስፖርት ገቢ የተሻለ ማግኘት የምንችልበት ድል ይኖራል ተብሎ ይታሰባል የኢንቨስትመንት አማካሪው አቶ ያሬድ ደግሞ የፖለቲካ እና የኮሮና ቫይረስ ወረርሽኝ መስፋፋት አምራችና ምርቱን በመጉዳት ገቢውን ሊያሳንሰው ይችላል ለምርት ጭማሪ የሚያበቃ እርምጃም አላየሁም ይላሉ አዲስ የለሙ የቡናርሻዎች አሉወ ገበያ ላ አዲስ የመጡ የሰሊጥ እርሻዎች አሉ ወይ አዲስ የተከፈቱ የአበባ እርሻዎች አሉ አላቀም ኢኮኖሚያችን የተመሰርተው አግሪካልቸር ላይ ነው ስለዚህ ያንን ሴክተር መከታል ያንን ክፍለ ኢኮኖሚ መከላከል ጥሩ ነው በዚህ ላይ ደግሞ ያንን ደግሞ የሚያደርገው 80 በመቶ የሚሆነው ገበሬው ነው ስለዚህ ይሄ በሽታ ወደ ገበሬው ሲገባ ዲቫስቴቲንግ ነው ማለት ነው በመንግስት በኩል ምርትን በአይነት በብዛትና በጥራት በማሳደግ በ2013 ም ከውጭ ንግድ የተሻለ ገቢ የማግኘት ተስፋ መኖሩ ሲገለጽ ባለሙያው ደግሞ መዋቅራዊ ለውጥን የሚያመጡና አርሶ አደሩን ከኮሮና ቫይረስ ወረርሽኝ ለመጠበቅ የሚያስችሉ ጠንካራ እርምጃዎች ካልተወሰዱ ምናልባትም እቅዱን ማሳካት ፈተና ሊሆን ይችላል ብለዋል